አሁንም ትላንት ባስተላለፍ ነው የኢሜል አድራሻችን የደረሱን አንድ ጥያቄ አለና መሰረት ጥሩ የኳስ ደጋፊ ነች ይባል ነገር የማን ደጋፊ ኳስ ላይ በጣም አታወላዳም ይባል ነገር አለና ከቲያትሩ ከፊልሙ ጎን ለጎን ኳስ ላይ ማለችበት ይባል አለ የማን ደጋፊ ነሽ ካገብስ ከውጭም ይባል ጥያቄዎች ይመጣሉ በኋላ ግን እስቲ ኳስ ላይ ያለሽ ስሜትን እንጋራ ግዴ ለም ድጋፍ ለጊዜ ቆየንና ኳስ በጣም ነው ሞዶ እግር ኳስ በጣም ነው ሞዶ በጣም ትልቅ መዝናኛ ነው በጣም እንደ ፊልሞች እንደ ቲያትሮች እንደምወደው ማለት ነው ወይ እንደምወደው እንደሚያዝናኑኝ ከሚያዝናኑኝ ነገሮች አንዱ ነው እግር ኳስ እና በጣም ያስደስተኛል የውጭውንም እግር ኳስ ከታተላለው አንዳንድ ጨዋታዎች ሲኖርም አዲስ አበባ ስቴዲየም እየገባው ኳስ መለከታለው አው በጣም የኳስ አድናቂ ነኝ የኳስ አፍቃሪ ነኝ በጣም ስቴዲየም ስትገቢ የገጠመሽ ነገሮች አይኑ ደስ ይላል ምለ ኖርማሊ ሴት ሆነ ስቴዲየም ስትገባ ትንሽ አው እንደሱ አይነት ስሜት አለ ግን በጣም ደስ ይላል በጣም አክብረው ነው ከመቀመጫ ተነስተው ነው የሚያስቀምጡህና ኳስ መውደድህን በራሱ እንዳሪፍ ነገር አድርገው ስለሚቀበሉት በጣም ደስተኛ ነኝ በጣም ደስ የሚል አጋጣሚ ነው ያለኝ በስቴዲየም ቆይቴ ማለት ነው የነማንን ጨዋታ ተከታተልሻል ባልታኛው እስቲ ትንሽ ደጋፊነት ሽልዘው ማለት ነው እከታተላለሁ ማለት በጣም ቋሚ ተከታታይ ነኝ ለማለት አልችልም ያው ከስራ ጋርም ከምንም ጋርም ላይ መች ይችላል ግን እንዲህ አብዛኛው ህዝብ የሚመለከታቸው የሚወዳቸው ቡድኖች ሲገናኙ ስማይ ከጨዋታው በላይ እንደውም ስቴዲየም ያለው ድባብ ደስ ይለኛል እዛ ያለው ትርርቡ ዘፈኑ ምናምን እዛ የሚፈጠረው ነገር በጣም ነው የሚያስደስተኝና እንደውም ከጨዋታው ባልተናነሰ እሱን በጣም ኢንጆይ አድርጌ ነው የምወጣው ስለዚህ ኳስ ላይ ዛ እንደዛ ያለ ነገር ነው ያለሽ በጣም ደስ ይላል መልካም እንደው ገመና ላይ መልስ እንበል እና አንድ አንድ ጊዜም ትንሽ በመገናኛ ብዙሃንም ተብሏል እርግጥ ግን ከዛ ባለፈ አሁን ሰፊ ጊዜ አንቺ ነውና ብዙ ምታወሪበት እንደላለሽና ገጠመኞች በብዛት አሉ ተብሏል መኪና እስከ ለመገጨት እስከ መዳረግ አደጋዎች የበዙበት ስራ እንደሆነ ነው የተነገረውና እስቲ ምንድነው ሀፕን ያደረገው እዛ አካባቢ በተደጋጋሚ አውርተናል ገጠመኞቻችንን በመናወራበት ሰዓትና አብዛኛው ገጠመኞቻችን በጣም ምንስቀባቸው ምንደሰትባቸው ተዝናንተን ምናልፍባቸው ናቸው አንድ ጊዜ መኪና አደጋ ለሊት ቀረጻ ነበረን እና ያኔ ነው መኪና አደጋ ላጋጥመን የነበረው በቀረጻ ወቅት ግን አልፏል ገጠመኙን ወደ በኋላ ላቆየው አንድ ጥያቄ እንዳለ ስለነገሩኝ ነው ያለንም ሰዓት በጣም አጠር ስለላለ የስልክ መልእክቱን እንቀበልና እንመለሳለን ሄሎ ማን እንበል ሄሎ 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 ድምጽሽ አይሰማም ሴት እንደሆነሽ ለይቻለሁ ግን ድምጽሽ አይሰማም ሄሎ ሄሎ እሺ ማን እንበል ማህሌት እሺ ማህሌት ማህሌት ካዳማ ነበር እሺ ጥያቄሽን ትንሽ ድምጽሽን ከፍ አድርገሽ እሺ በመጀመሪያ የአዳማ ህዝብ ሁሉ እንደሚያደንቃት ለመሰረት ልነግር ፈልጋለሁ እና በጣም ነው ማደንቅሽ በጣም ነው ሞድሽ ከመጠይቀዎች ጥያቄዎች ውስጥ በገመና ድራማ ላይ ስሰሪ ከፓንዶራ ጋር ያለሽ ግንኙነት በጣም አስደናቂና ምናልባት በዚህ በሚኖርባት ምድር ላይ እንደዚህ አይነት አቀራረብ የህትና የህት አቀራረብ ላናገኝበት የምንችል ይመስለኛል እና በምድራዊ ህይወትሽ ውስጥ እንደዚህ አይነት እህት አለሽ ወይ እህት ኖሮሽ ነው ወይ እንደዚህ አይነት ግንኙነት በድራማ ላይ ድምጽሽ ራቀ ማህሌት መነጋገሪያውን ትንሽ ጠጋ ብታደርጊው እሺ በመድረያይ ወጥሽ ውስጥ ማለት ነው እንደ ፓንዶራ ያለች እህት አለችሽ ወይ ለገም በመሰሪበት ድራማ ውስጥ እንደ ፓንዶራ እህት ብትኖርሽ ነው ወይ እንደዚህ ጋልጣባሪ በብቃ ልትወጪ ቻልሽው ጠቂ ግልጽ ሆነልሽ እንዴት ነው ልትወጪው የቻልሽው ገጻባሪዋን ነው እሺ እህት ላለሽ ነው ወይ እና እስከ ገመና ድራማ እኔን አታውቆኛል ታያለሽ ወይ የትምህርት ደረጃሽ ስንት ነው በኮሌጅ ደረጃ ነው ትማሪ ወይስ ዩኒቨርሲቲ ነሽ እና እኔ መጠየቅ ፈልጋለሁ በጣም ነው ማደንቅሽ በጣም ነው ሙድሽ ካዳማ ያዳማ ስኩል እንደሚያደንቅሽ በዚህ አጋጣሚ ለነገርሽ ፈልጋለሁ ፓንዶራንም እንደማደንቃት በዚህ አጋጣሚ እነግራታለሁ አመሰግናለሁ የማህሌት ድምጽ ምንም እንኳን አነስተኛ ቢሆንም ለምንም ለመስማት ሞክረናል አመሰግናለሁ ማህሌት አመሰግናለሁ የተነሱትን ጥያቄዎች መድገም ሳይስፈልግ መመለስ ይቻላል አዎ የተነሱት ጥያቄዎች ገመና ሳውቆኛል ትያለሽ ወይ ነው
ማህሌት እንግዲህ መታወቅን በመን መልኩ እንደምናስዘረዝረው ይቸግረኛል። በመታወቅ ደረጃ እንግዲህ መጀመሪያ ስራዬን ሻማን ባን ሰራው። ከዛም በኋላ በተከታታይ ሰራዋቸውም ፊልሞችም ቲያትሮች ነበሩና በነዛ ስራዎች ውስጥ ሰው አይን ውስጥ ነበርኩኝ። ገመና ግን በጣም የተለየ ነገር ሰጥቶኛል። ምንም የማይካድ ፊልሞች ሰርቻለሁ፣ ቲያትሮችም ሰርቻለሁ። ከነዛ ሁሉ በላይ ገመና የሰጠኝ ነገር ግን ምንም በቃላትም ገልጸው አይደለም። በጣም ትልቅ ከነበረኝ ነገር በጣም ተጨማሪ አሪፍ ነገር ሰጥቶኛል ገመናና በጣም በጣም ደስተኛ ነኝ። በጣም ጥያቄዎች ምንድን ነበር? ሌላ እንዴት ነው የተወጣሽው ከልጅቷ ጋር ያለው የሚለውን ነገር እሱ መልሰን ሰዓት ስለሄደብን ወደዚህ ነው እንገባለን። አዎ ከፓንዲ ጋር እንዳልኩ ፓንዲ በጣም ጎበዝ ልጅ ስለሆነች ጥናት ላይ ማታስቸግርም እና አብረን ተግባብተን ተስማምተን ስራውን በጥሩ ሁኔታ እንድንወጣ ሆኗል ማለት ነው። የዳይሬክተሮችም እገዛ አለበት። ሁላችንም ስራ ደግሞ የግሩፕ የጋራ ስራ ስለሆነ እየተነጋገርን የሰራ ነው ስራ ነበርና ከዜና በኋላ እንመለሳለን። ክቡራትና ክቡራን አድማጮቻችንና ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት የአርሂቡ ፕሮግራማችንን ነው። 011-552-4484 የስልክ መስመራችን ነው። ከዜና በኋላ ተመልሰን እንገናኛለን። መልካም ጊዜ በያላችሁበት። ሙዚቃው ይቀጥላል።